በተለያዩ የአዲስ ነገር ጥንቅሮቻችን ወደ እናንተ እንዳደረስነው በቅርብ ጊዜያት በበርካታ ዜጎች ዘንድ መነጋገሪያ የሆኑ ህጎች እየወጡ ይገኛሉ። እነዚህ ህጎችም ብዙ ጊዜ በዕለት ተዕለት ህይወታችን ላይ ሚና ያላቸው ናቸው። እንዲህ ከሆኑ ታዲያ አዋጆቹ በህዝብ እንደራሴዎች ምክር ቤት ከመጽደቃቸው በፊት በቂ የህዝብና የባለድርሻዎች ተሳትፎ ሊደረግባቸው እንደሚገባ ይታመናል። በአዋጆች አወጣጥ ዙሪያ ባለሙያዎችን ባነጋገርንበት ተከታዩ ዘገባችንም መንግስት በእርግጥ የህዝብን ግብአት መፈለግ አለመፈለጉ ነው መጠየቅ ያለበት ያሉን ባለሙያዎቹ፣ ይህ ደግሞ የህግ አወጣጥ አፈጻጸም ላይም አስተዋጽኦ እንዳለው ጠቅሰዋል። ባለሙያዎቹን ያነጋገራቸው ኤርሚያስ በጋሻው በዝርዝር ተመልክቶታል። አቤል አበበ ያቀርበዋል። ከቅርብ ጊዜ ወዲህ በርካታ ረቂቅ አዋጆች ከሚኒስትሮች ምክር ቤት ወደ ህዝብ እንደራሴዎች ምክር ቤት መላካቸውን በዝርዝር እይታ ላይ ያሉ እንዳሉ ሁሉ ይተገበሩ ዘንድ የጸደቁ እንዲሁ ጥቂት የማይባሉ መሆናቸውን እያስተዋል እንገኛለን። ከረቂቅ አዋጆቹ መብዛት የተነሳ ሰፊው ህዝብ እያንዳንዱ አዋጅ የሚኖረውን ሚና በዝርዝር የሚያገናዝብበት ሁኔታ እየተቸገረ ስለመሆኑም በተለያዩ መንገዶች ሰዎች ከሚሰጧቸው አስተያየቶች እየተመለከትን ነው። ከዚህ አንጻር ሰፊው ህዝብ ብቻ ሳይሆን መገናኛ ብዙሃንም እንኳን የአንዱን ረቂቅ አዋጅ ይዘት በበቂ ሁኔታ ተንትነንና አስተንትነን ሳናበቃ ሌላኛው አዋጅ የሚከተልበት ሁኔታ ከቅርብ ጊዜያት ወዲህ በርከት ብሎ ታይቷል። በዚህ ጉዳይ ዙሪያ ያነጋገርናቸው በኔዘርላንድ ዘሄግ የህግ ተመራማሪው አደም ካሴ የህጎቹ መብዛት እንዳለ ሆኖ አተገባበራቸው ላይ የህዝቡ ስሜት ሌላ ነው ይላሉ። እንግዲህ ግራ የሚያጋባው የህግ ቁጥር እየበዛ ነው፣ ስሜቱ ደግሞ ያለው ህግም አይፈጸምም። በአጠቃላይ በግለሰቦች ምንድን ይባሉ ጉድዊል በዲስክሬሽን ነው ስራ እየተሰራ ያለው የሚል የሚዛባ ስሜት አለ። የህጉ እየበዛ ነው፣ ግን በህግ ላይ ያለው ስርዓት ደግሞ እየፈረሰ ነው የሚል ፍራቻ አለ። በሙስናውም በሌላም ነገር ማለት ነው። ያ እንግዲህ ያለውን የኢትዮጵያን የፖለቲካ ውዥንብር የሚያንጸባርቅ ነገር ነው። እንዲህ ያለ የህዝብ ስሜት ቢኖርም አዋጆቹ መውጣታቸውን ቀጥለዋል። በበርካቶች ዘንድ መነጋገር የሆነው የቤት ኪራይ አዋጅ በአመፅ ተግባር ተሳትፈው የነበሩና ወደ ሰላም የተመለሱ አካላትን መልሶ ለመመዝገብ እንዲቻል የተሻሻለው የምርጫ ህግ፣ እንዲሁም በዝርዝር እይታ ላይ የሚገኘው የንብረት ማስመለስ አዋጅ ደግሞ ከዚህ አንጻር ተጠቃሽ ናቸው። አደም ካሴ እንዲህ ያለው አገራዊ ሁኔታና የህዝብ ስሜት እያለም ቢሆን አገር በህግና ስርዓት መኖርና መመራት ስላለባት የህጎቹ መውጣት አስፈላጊነትን ያሰምሩበታል። እንደ ገደብ የማየት ስርዓትን እንደ ያዥ የማየት ከፍተኛ የሆነ ችግር አለ እና በህግ ማዕቀፍ ውስጥ መውጣቱ ነገሮች መውጣታቸው ጥሩ ነው ሊባል የሚገባ ነገር ነው። ምክንያቱም ጥሩ ነገርም እንኳን በህግ ስርዓት ነው መደረግ ያለበት። ያም አይሆን ከሆነ በግለሰቦች ስሜት ብቻ፣ በግለሰቦች ፈቃደኝነት ብቻ፣ በግለሰቦች ጥሩ ነው አይደለም በሚል ሚዛን ብቻ አሁን እንደምናየው ከላይ ጀምሮ በዛ ሚዛን ብቻ የሚሄድ ከሆነ ለስርዓት አደገኛ ነው። ጊዜ መውሰድ፣ ህዝብን ማዋየት፣ ባለሙያን ማዋየት፣ ያ ስርዓት ስህተቶችን ልናውቅ የምንችልበት ማለት ነው። በብዙዎቹ አዋጆች አወጣት ሂደት የሚነሳው እንግዲህ ይህ የህዝብ ተሳትፎ ጉዳይ ነው። አዋጆች ከመጽደቃቸው አስቀድሞ የሚመለከታቸው ዜጎችና ባለሙያዎች፣ የሙያ ማህበራት እንዲሁም ሲቪክ ማህበራት ሁሉ በቂና እውነተኛ ተሳትፎ ማድረግ እንደሚኖርበት ይታመናል። በኢትዮ ሊጋል ሺልድ የጥብቅና ድርጅት የህግ ባለሙያ የሆኑት ሙሉጌታ በላይ ታዲያ በቂ አይደለም ለሚሉት የህዝብ ተሳትፎ ምክንያት የሚሏቸውን እንዲህ ይገልጻሉ። ልክ ነው። የህዝብ ተወካዮች ምክር ቤት የኔ ተወካይ ነው፣ እኔን ወክሎ በእኔ አፍ ነው የሚናገረው። ግን ደግሞ አንዳንዱን ሁሌ እሱ እንዲወስንልኝ ላልፈልግ እችላለሁ። እኔ ማወያት ካቻል ካወያይ ትችላለህ ደግሞ በብዙ መንገድ። ስለዚህ ለምንድን ነው ውይይት የማይደረግባቸው? ውይይት ተደርጎ በውይይት መድረኮች ላይ አዋጁን የሚተች መስተካከል አለበት የሚሉ ሀሳቦች ምን ያህሎቹ ተካተው አዋጆች በህዝብ ውይይት ምክንያት ተቀይረዋል ብለን ስንጠይቅ መልሱ አዎንታዊ መሆኑን እንጠራጠራለን። አንድ አስፈጻሚ አካል አንድን አዋጅ ካወጣ በኋላ የአስፈጻሚ አካል ፍላጎት የሚሳካበት እድል ሰፊ ነው። ሙሉጌታ በላይ እንደሚጠቅሱት የህዝብና የባለድርሻ አካላት ውይይቶች የአዋጆችን ይዘት የመቀየር እድላቸው ጠባብ መሆኑን ያነሳሉ። በአብዛኛው አስፈጻሚው አካል ወይንም የአዋጁ አዘጋጅ ፍላጎቶች ብቻ በይዘቱ ላይ የሚንጸባረቁበት ሁኔታ ነው የሚስተዋለው ባይ ናቸው። ቀደም ሲል አስተያየታቸውን የሰጡን የህግ ተመራማሪው አደም ካሴ ደግሞ ህጎችን ከማውጣት ባሻገር አገራዊ የፖለቲካ አውዱን ማስተካከል፣ ተቋማዊ አቅምን ማሳደግ፣ በህዝብ ዘንድ ያለውን ህግ አይፈጸምም የሚል አመለካከትን በተግባር ቀይሮ ማሳየት ያስፈልጋል ይላሉ። በህግ አወጣጥ ሂደት ግን መሰረታዊው ጥያቄ እንደ መንግስት የህዝብ ግብዓት የእውነት ይፈለጋል ወይስ አይፈለግም የሚለው ነው ሲሉም ያክላሉ። እንደ መንግስት የህዝብን ግብዓት ተገቢ ነው ብሎ ያምናሉ ነው ወይስ ደግሞ ይሄ ምንድነው በአማርኛው ምን እንደሆነ አላውቅም፣ ፓተርናሊስቲክ የሆነ ለህዝብ አውቅለታለሁ፣ ይሄ የሚጠቅም ህዝብን የሚጠቅም ነገር ነው፣
እኔ ደግሞ ጥሩ ነገር ለህዝቤ ለሀገሬ ጥሩ ነው የማስበው፣ ስለዚህ እኔ ነኝ የማደርገው የሚል አይነት ህሳቤ ነው ያለው። አንዳንድ ህጎች ላይ በተለይ ዓለም አቀፉ ይፈልገዋል የሚባለው ነገር ላይ እንደምታየው በጣም ነፍ ነገር አለ ታያለህ። እንደዚህ አይነት ነገሮች ደግሞ በህዝቡን ቀን ተቀን ያለውን ሁኔታ የሚመለከቱ ነገሮች ደግሞ እንደ ሰፕራይዝ አይነት የሚመጡ ነገሮች አሉ እና ያንን እንግዲህ የእናንተ ስራ ነው ያን ማጣራት የሚሆነው። እዚህ የህዝብ ተሳትፎ ሀሳብ ላይ የህግ ባለሙያው ሙሉጌታ በላይም ያክሉበታል። እርሳቸው እንደውም አወጣጡ ትክክል ካልሆነ አፈጻጸሙ ላይም ተጽዕኖ አለው ሲሉ በማከል ነው ሀሳባቸውን የሚያንጸባርቁት። የዚህ ጥንቅራችን መቋጫ ሀሳብም ይህ ነው። ህጎችን በጎሪጥ እንዲመለከታቸው እንዲቃወማቸው፣ አንድን ችግር ለመፍታት ቱል ሆነው እያለ ግን ከመፍትሄነታቸው ይልቅ ችግሩ እንዲታየው ልታደርገው ትችላለህ። እና ያኔ ወደ አፈጻጸም በምትመጣበት ጊዜ በጥላቻ እንድትታይ ለብጥብጥ ምክንያት ልትሆን ትችላለህ ራስህ ማለት ነው። እና ከዛ አኳያ በቂ ህዝብ ውይይት ማድረግ፣ በቂ ጊዜ መውሰድ፣ የሚመለከተውን አካል ማማከር፣ አማክሮኛል ወይም እኔም ባያማክረኝ የሚመለከተው አካል ሀሳቡን ሰጥቶበታል ይጠቅማል ብሎ ማህበረሰቡ አስቦ ህጎቹን እንዲቀበል ለማድረግ የምርጫ ህግ ከሆነ የምርጫ ቦርድ አስተያየት ለምንድን ነው የማይሰጥበት? የምርጫ ህግ ከሆነ ፖለቲካ ፓርቲዎችና ፖለቲከኞች ለምንድን ነው በትክክል የማይከራከሩበት?